በዚህ አመት በኢትዮጵያ ታሪክ ለመጀመሪያ ጊዜ እጅግ ከፍተኛ ቁጥር ያለው ኤሊት ፎርስ በሀገር ውስጥና ሴና ኢትዮጵያ ከሰቲ በረከነ የሮጀል ቀባፉ ኖራና ላኮፍሳን ጉዳቴ ከምብየ ከሳፊ ቢያላት ደንዴቲ ኮማንዶ ፊሁም ንቅሌን ሳት ለንጂ ሳቱር መርሳ ጀልቀባ የሮ ኤብፍኑ ገመቾ ጉዳነት ደጋም ኤብሱ በርባዳ ቁጥር ኤሊት ፎርስ የመጀመሪያውን ዙር ለማስመረቅ የተሰማኝን ልዩ ክብር ለገልጽላችሁ ወዳለሁ ሐሳን ኩንጉያ ተቆድረ ሰንበተ ደርብ ያገየ ኩደ ለማም ባራኩማ ለማፍ ድግደም ይሰዲ ሞራል እንጂ ኮማንዶፉም ነቅሌንሳ ብላቴ ቲም ስርነየ ባሁም ነወራና ሐራረት ታስፈሜ ሚኒስተር ሙሜ ኢትዮጵያ ሆሞቱ ማነሳኒ አካንጎ ኢትዮጵያ ቡልቾ ቀበተኔ ኦምነወራና ኦሚሾፊ ወራናን ቢየቲ ጋጋ ወረቲ ወባኒ ቲጅሮም ሞቱማን ብልጽግና ሞራል እንጂ ወራና ከኔ ነክብር ሸለቆም ሆርሶም ሳንቀለም ብላቴ ፊከኔም ብሮቲሁም ነወራና ለንጂሶን መካሄደ ቶታ ደምሶቲ ለሚሌ ቢየቲ ቲ ባሰም ጨብን ሰበርከና ቦማ ሐማደቀብሲ ሳጭራም አጃጃ ወሊ ገላሁም ነው ተወራና ኢትዮጵያ ቢያ አህመድ ሆም ነወራና ወቢ ነገኛለም ሚሌ ቢየቲ ተኦፌ ብርመዱማ ኢትዮጵያ ቲክሱ ኢጃረጀቾን ዱበቶስ ፋላከናቲን ከራ ሱዳን እንዳንጋን ኢትዮጵያ ወራራሞን ለፍቲኦ ሚሸገባ ግዱ ገለስታ ምጆፍቱ ታቲ ከወጋ ድግደም ሸኒፍ ኢትዮጵያ ጀለቱርቴ አልፈሻጋን አማሁም ነወራና ሱዳን ጀለጀርቴ ሆም ነወራና ኤርትራ ዳንጋ ኢትዮጵያ ከራካባ ቢየቲ ቲንጨብሶን የከና ቦማ ፊ ወራና ትግራይ ከሰትራ ወታትሩ ሳኔ ዳብለ ምርገናሞ ማፈልመን ኤፍሳቱራኒ ቲጅራም አራስ ብርመዱማን ኢትዮጵያ ጫቦን ሆምኒ ወራና ኤርትራ ለፎታ ትግራይ ቀበቲ ቲጅራም ሆምኒ ወራና ሞቱማን ብልጽግና ወምሹ ብርመዱማፍ ነገኛለም ቢየቲም ካንቴክሶ ሶይንታኔ ኤርገማ ፓርቲ ቢየብልጁ ተውን አንጎሰርንቻ ተክሰጀደሙን ኮሚን ረትካም ለማከና ኢላጅ ሶምሴንስ ኮሬ ግዱ ከለሳ ካፋው መቃንሳ ከደጋ ሞይም በርባነ ያደው ኤምኒፍ ከነን ሆምኒ ወራና ሞቱማን ብልጽግና ለንጅሶም መደረኮ ለሚሌ ቢየቲ መሬም ፍርማታረኮ ለሚሌቴም በኩጀዳም ሞቱማንም ነወራና ከለንጂ ሶፋን ጎይሳ ከቲክ ሶፊ ማለም ብርመዱማ ቢያፊም ወቢነገኛ ለሚሌ ቢየቲ ምርከኔ ሶፊ ምትየቾን ቄቃም አጃጃንም ነወራና ቢየቲ አብያ አህመድ ስርነየ በኮማንዶ ፊሁም ነቅልንሳ ከነረት ያርገሞን ካዮሌንጂ ሁም ነከናዮ ኢብሶም የዚህ ኤሊት ፎርስ አላማው ሁለት ነገር ካዮንም ነወራና ከና አላማ ከንጀልቀባ ወራና ሐምቢሶድ ወራኒ ኢልመናማኛት ቀበኛ በርበዴስ ኢማላ ኢራና ማጉፈቺስ ወራኒ በርበዴሱ መለ ምሶምሱ እንደንደዋንቴፍ ኩንሆምና ወራና ሐምቢሶድ ተር የማድረግ ስራን የሚሰራ አጃጃንም ነው ተወራና ቢየቲ ካዮለንጂ ኮማንዶ ፊም ነቅልንሳም ወራና ሐምቢሶድ አጀዶሶም ኒ ወራና ሞራሌንጂ ቲ በሄም ኩታሌ ኦሮሚያ ገረገራ ከሰቲ መቃ ወራና ብልሱማ ኦሮሞ አደም ሱጀዶን ቆልቆሎ ተደኑ አጄሳም ሂዳ አሬባ ፊሳ ማጅራም አከክኒ ለመታሞ ወራና ጥምሩ ተኡ ከነሪ አብይ አህመድ ሆምኒ ወራና ኩን ሆምነ ወራና ጥምሩ ዳጀደም እታ ማጀር ሹሚ ራያይቲ ሰብያ ፊልድ ማርሻል ባኑ ጁላም ሆምኒ ወራና ኡጉማ ሳይንሲ ወራናቲን ለንጂ አጅራጀዶሶም ኖኒ ወራና ሞራሌንጂ ቲባኒ ቦባፈመን ሲቪሎ ተረቲ አጀቻ ጁምላ ራወታ አጅራቹ ኢሳኒ ቴፍራጋንታቴ ቲባናና ለጉድነ ሸዋልጣ ከሰቲ ተኤዳም ጉድነ ሸዋልጣና ለያካምባም ሊበንጃዊም ኤሉጋላን ግንደበራት ጮቢ ምዳቀኝፍ ከነም ብሮከሰቲም አጀቻን ጁምላ ሆምኖ ተወራና ሞቱማቲ ነሞተ ነጋረት ራወተሜ ቲጅራም አጀቻና ነው ተከነን ከሰቲ ነሞተ ነጋረት ራወተማጭሮም ተርካንፊ ሃሎ በኢንሳ ፈካተ ከንጀደም መደኖ የምንም ሞቱማንም ነወራና ናሱ መለየው መተፊጣ ጅሩጋ ፈተማታ ሶቀባጀደን ፓርቲሌንሲያሳ ኦሮሞ አደብልሱማ ኦሮሞ ኦፍ ኮንግረስ ፌደራላ ኦሮሞም ኢብሳሃገያ ኩዳ ለማፍቁዳ ሰዲባራ ኩማለማፍ ዲክተሚ ሰዲባሰኔን አጀቻ ጆምላሁም ኒወራና ሞቱማ ሸዋሪጣ ደበለቴም ጉድናሌ ኦሮሚያ ከረከራ ከሰትራውታ ጅሮ በላለ ፈተኒ ቲጅሮም ኢትዮጵያ ከሰትም ኖ ኒወራና ኢላልቸ ሲያሳ ቢየብልቹ ሆርዶፎን ልቦቆልቆሎታ በለሱም በራተማታኦስ ከባራቡልቺን ሰብልጽግና ሁንደጫላም ሐማ ተጀቾን ኢብሰኒ ቲጅሮም